ባለፈው ዓመት ሐምሌ ወር ውስጥ አዲስ አበባ ተይዘው ወደ አፋር ክልል ከተወሰዱ በኋላ ውስን ቀናትን ቆይተው ወደ ደቡብ ክልል ሀዲያ ዞን ሾኔ ከተማ መወሰዳቸውን የነገሩን አስተያየት ሰጪ ባለፈው ማክሰኞ ሚያዝያ 4 ቀን 2014 ዓ.ም የተለቀቁት ከዘጠኝ ወራት በኋላ መሆኑን አብራርተውልናል። በዚህ ስፍራ የታሰሩት 1300 ያህል የትግራይ ተወላጆች ናቸው የሚሉት እኚህ አስተያየት ሰጪ ለደህንነታቸው ሲባል ስማቸው እንዳይጠቀስ ጠይቀውን ወራትን ባሳለፉበት በስፍራው ሰዎች በተለያዩ ጊዜያት ሲመጡ እንደነበረም አንስተውልናል። አልሳፍረን ሎግላ ደርሰናል አፋር ክልል። ከዛ ሳማራ ነው የተያዘ፣ ጭፍራ የሚያዝ አለ፣ ሚሊም የተያዘ አለ፣ ሳማራ የተያዘ አለ። ሁሉ ሰው አጣረቆ ሁለት ከሌይት ነው ሶስት ሌይት እዛ ማጣረቅ ያለ እዛ አሳደሩና ተሳፍረን ወደ ደቡብ ህዞች ሾኔ የሚጭባር ከተማ ገብተናል። ደቡብ ክልል ሆኖ ከተማ ሾኔ። ከዛ እኛ አንድ ወር ከቆየን በኋላ ዘጠኝ መኪና ደግሞ እኛ ጋር መጡ። ጠቅላላ ሰዎቹ 1260 ነው ወይ በሸና የነበር አጠቃላይ 1300 ነው መሰሉ። ዘጠኝ ወር ያክል ታስረናል። ይህንን ደግሞ የምታሰር አንድ ለሁለት ቀን ምናምን ትሄዳላችሁ ይሉናል። ከዛ አይመጡም። እኛም በተስፋ ምናምን እየቆየን በቃ ከዛ ሶስተኛ ጊዜ ተመዝግበናል። ያው መጣል በስፍራው በቆዩባቸው ጊዜያት መቼ እንደሚለቀቁ ሳይነገራቸው መቆየቱንና በመጨረሻውም ሳያውቁ ድንገት መፈታታቸውን በአስተያየታቸው አክለዋል። የታሰሩበት ምክንያት እንዳልተነገራቸውና ፍርድ ቤትም ቀርበው እንደማያውቁም ነው የሚናገሩት። ምንም አላጠፋን ያጠፋን ምንድን ነው ያደረግነው ስንላቸው ምን ጊዜው ያመጣው ነገር በምን በቅልጣሬ ነው በቃ አሁን ያለው ነገር እናንተ ታውቃላችሁ። በዛ የተነሳ ነው የታሰራችንም ምንም ለኛ እኛ ለምንድን ነው አትለቅም እንዴ ምን አድርገን ነው የታሰር ስንጠይቃቸው ወንጀለኛ ሲሆን ፍርዳችን አሰሙ ፍርድን ሰምተን እስከ ፍርዳችን የሚያልቅነት ታስረን እንቆያለን ካልሆነ ምን አድርገን ምናም ስንጠይቃቸው እናንተ ፍርድ የላችሁ ጊዜው ያመጣው ነገር ነው የተሰራችሁ ለዚህ ደግሞ እናንተ ትለቅበላችሁ ምን ስላደረጋችሁ ነው የሚፈረድባችሁ ይልና ከዛ ለዘጠኝ ወር ያክል ታስረን አዲስ አበባ ያው ቃል ኪራይ ይባለ በምንድን ነው ያመጣኋችሁ በባስ ሁላችሁንም አንድ ላይ? አዎ በአንድ ላይ ነው የመጣ። በቃ በአንድ ቀን ነው የመጣ ሁላችን ማለት ማክሰኞ ነው የመጣ። እዛ አሁን ምን ውስጥ ነው የቆያችሁት? ከሆሳና ወጣ ብሎ ከዛ ደግሞ የሆነ የግብርና ማሰልጠኛ የሚል ነገር አለው። መንግስት በትግራይ የተናጠል የተኩስ አቁም አዋጅ ማሰማቱን ተከትለው ሐምሌ 11 ቀን 2013 ዓ.ም ወደ ትግራይ ክልል ለመጓዝ ቃሊቲ መናኸሪያ ለመሳፈር በሄዱበት ተይዘው በማግስቱ ለዘጠኝ ወር ወደ ቆዩበት ሾኔ ከተማ መወሰዳቸውን፣ ሌላኛው ከእስሩ መለቀቃቸውን የሚገልጹት አስተያየት ሰጪ ከአዲስ አበባ በተጨማሪ አፋርና ሌሎች ስፍራዎች ላይ ተይዘውም ወደዛ መወሰዳቸውን አክለው ነግረውናል። ሐምሌ 11 አካባቢ ተብስፎ ሐምሌ 12 ደቡብ ክልል ሾኔ ከተማ ላይ ሀዲያ ሆሳዕና ዞን ማለት ነው ሐምሌ 12 ጀምረን እስከ ማክሰኞ ሚያዝያ 4 ላይ እዛ ቆየ። ምንድን ነው እዛ ተወስዳችሁ የተጠየቃችሁት? ምንም ማንም ጠይቅ የለም። በቃ ለፍርድ የቀረበም የለም። ፌዴራል ፖሊስ ብቻ ነው ዙሪያው የሚጠብቅ። 130 የሚሆኑ ሴቶች ነበሩ። እዛም ያረሱ አሉ፣ የወለዱ አሉ። አጠቃላይ 1300 አካባቢ ነው የነበር ነው። ለቁርጥ ለምሳ ውጣ ትባላለ፣ እዛ ለእራት ውጣ ትባላለ። በቃ ከዛ በኋላ ማንንም የምታናግረው አካልም የለም። ፌዴራል ፖሊስ የሚያጠብቁ ነው የተባለው። የምናውቀው ነገር አንዳንድ ጥያቄ እንኳን ብታቀርብ ይህንን አይመለከተንም፣ በቃ እኛ ጠብቋቸው ህዝብ እንዳይወጡ ነው የተባለው። ስለ ወንጀላችን ምንድን ነው የምናደርገን ነው ምናምን ብለን ስንጠይቅ እኛ እናቀን ጠብቁ ነው የተባለ ነው የሚለው። ስልክ አይፈቀድም ነበርና ተደብቀን አንዳንድ ስልኮች ነበሩ፣ ድሬዳዋ የነበሩ አፋር ክልል የነበሩ ተፈቷል የሚል ኢንፎርሜሽኖችን እንሰማለን። ሌላ ቦታ ላይ ስንፈታ በቃ ምንም የተባለው ነገር የለም። መኪና መጣ፣ መኪናው ተሳፈሩ ተባልን። ወዴት እንደሚወስድ ማን አላወቅንም። ትንሽ ግን ካለው ከሌላው ቦታ ላይ እየተፈቱ ስለነበረ ከዛ ከዛሬ አንድ ወር ሁለት ወር በፊት ወደ አዲስ አበባ ይወስድናል በሚል ነው በቃ አመጡን። አዲስ አበባ ላይ እዛ ቃሊቲ መናኸሪያ ፊት ለፊት ላይ አወረዱ። በቃ ከዛ ተበታትነን በቤተሰብ ያለው ወደ ቤተሰቡ። እንግዲህ መጀመሪያ ነው የተያዘው፣ የተፈተነው ደግሞ መጨረሻ አካባቢ ሆኖ ሳይኮሎጂካል ተጽዕኖም አሳድሮብናል። ለወራት ታስሮ የተፈቱቱ አክለውም በሰጡት አስተያየታቸው የሰዎች ቁጥር ከፍተኛ መሆን ከጽዳት ጋር ተያይዞ ችግር ውስጥ መቆየታቸውንና ለፍርድ ቤት ቀርቦ የሚያውቅ ከመካከላቸው አለመኖሩንም ነው የሚናገሩት። ዶቼ ቬሌ በጉዳዩ ላይ ተጨማሪ ማብራሪያ ለመጠየቅ ለመንግስት ኮሚኒኬሽን እና ፍትህ ሚኒስቴር ባለስልጣናት በተደጋጋሚ ያደረገው የስልክ ጥሪ ምላሽ አላገኘም። በፍትህ ሚኒስቴር የአቃቢ ህግ ሚኒስትር ዴታ አቶ ፍቃዱ ጸጋ ትናንት ለዛሬ ቀጠሮ ቢሰጡንም በተደጋጋሚ ያደረግንላቸው የስልክ ጥሪና መልእክት ዛሬ ምላሽ አላገኘም። ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ተቋማት የህወሓት ኃይሎች ከባለፈው ሐምሌ ወር ጀምሮ ወደ አጎራባች ክልሎች መስፋፋታቸውን ተከትለው በትግራይ ተወላጆች ላይ የጅምላ እስር ይፈጸማል በማለት በተለያዩ ጊዜያት ሪፖርት ማውጣታቸው ይታወሳል። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። አሁን ላይ በትግራይ ክልል ስለሚያስፈልገው የማዳበሪያና ምርታማነትን ስለሚያሳድጉ ግብዓቶች አቅርቦት ጥያቄ ያቀረብንላቸው የመንግስት ኮሚኒኬሽን አገልግሎት
ሚኒስትር ዴታ አቶ ከበደ ደሲሳ ለሂደቱ የሚያስፈልጋውን አሰራር የመጠበቅ ካልሆነ በስተቀር ወደ ትግራይ እንዳይገባ የተከለከለ ነገር የለም የሚል ምላሽ ሰጥተውናል። እንዴት ነው የሚከፋፈለው የሚለው ማን ነው የሚያከፋፍለው የሚለው ነጋዴ በኩል ወይ ዩኒየኖች ነው የሚከፋፈለው። ያንን የሚያስተባብረው የክልሉን መራለው ብሎ ያለ አካል ነው። መንግስት የሚከለክል ነገር የለውም። ይህን ዲቴሉን ከግብርና ሚኒስቴር ማግኘት ትችላላችሁ። እንደ አቋም መንግስት ምንም ነገር ምርጥ ዘርም ሆነ ማዳበሪያም ሆነ የሚከለክለው ነገር የለውም። ዳታ እየገባ ለአርሶ አደሮቹ ምርጥ ዘር አይግባ ማዳበሪያ አይግባ አይልም መንግስት። እንደ የግብርና ሚኒስቴር መረጃ በዘንድሮ ዓመት ከክልሎች በተሰበሰበ ፍላጎት መሰረት 19.5 ሚሊዮን ኩንታል የአፈር ማዳበሪያ ግዢ እንዲፈጸም ታዘዋል። በባለፈው ምርት ዘመን የተረፈውን 2.3 ሚሊዮን ኩንታል በተጨማሪነት መኖሩንና በአጠቃላይም 21.9 ሚሊዮን ኩንታል የሚጠጋ የአፈር ማዳበሪያ ጥቅም ላይ እንዲውል ዝግጅት መደረጉም ይነገራል። የግብርና ሚኒስቴር የህዝብ ግንኙነት ኃላፊ አቶ አበራ ለማ በተለይም ለዶይቼ ቬለ እንደገለጹትም ክልሎች ባቀረቡት ፍላጎት መሰረት እስካሁን ከ12 ሚሊዮን ኩንታል በላይ የአፈር ማዳበሪያ ግዢ ተፈጽመዋል። ከዚህ ውስጥም 4.3 ሚሊዮን ኩንታል ጅቡቲ ወደብ ላይ ሲደርስ 5 ሚሊዮን ያህሉ ለክልሎች ተሰራጭቷል። የዘንድሮውን የማዳበሪያ አጠቃቀማችንን እንደማሻሻል አምናው የመኸር ሰብል እንደተዘራ የክልሎች ፍላጎት ተሰብስቦ ዓለም አቀፍ ጨረታ ወጥቶ ግዢ የተፈጸመበት ሁኔታ ነው ያለው። አሁን እየገባ ያለው ማዳበሪያ ግዢ መስከረም ላይ የተፈጸመበት ሁኔታ ነው ያለው። ከዚህ አኳያ ዘገየ የሚለው ሀሳብ ለመኸር ምርት ስለሆነ የሚፈለገው ማዳበሪያው በየቀኑ ያው ዓለም አቀፋዊ ሁኔታዎችን እቃዎችን ከማጓጓዝ አኳያ ያለበት ሁኔታ ይታወቃል። ግን ዞሮ ዞሮ መኸር ሰብልን በሚዘራበት ወቅት በቂ ማዳበሪያ አርሶ አደሩ ማግኘቱንና በበልግ ወቅት ለሚዘሩ ሰብሎች በቂ ማዳበሪያ ማግኘቱ ከዚህ አኳያ ስናይ ዘግይቷል የሚል ድምዳሜ የለንም። አምና ጥቅም ላይ ከዋለው አንጻር የአንድ ሚሊዮን ኩንታል ብልጫ ያለው የአፈር ማዳበሪያ በመዘጋጀቱ የሚያጋጥም እጥረት እንደማይኖርም ተገልጿል። ዋጋውን የሚወስነው የዓለም አቀፍ ሁኔታ በመሆኑ የዋጋ ጭማሪ ግን ይጠበቃል። የግብርና ሚኒስቴር የህዝብ ግንኙነት ኃላፊ አቶ አበራ ለማን ይህ የተፈጸመው ግዢና የስርጭት ሂደቱ ፍላጎት እየቀረበበት ካሉ ክልሎች አንዱ የሆነውን ትግራይ ክልልን ስለማካተቱም ጠይቀናቸዋል። እዚህ ላይ ግብርና ሚኒስቴር እየሰራ ያለው ቅድም የጠቀስኩልህን ስራዎች በሙሉ ከትግራይ ክልል ውጭ ያሉ ክልሎች ላይ የሚሰሩ ስራዎች ያነሳውን። ምክንያቱም የትግራይ ክልል ላይ ያለው ሁኔታ በአንድ ሚኒስትሪ ወይ በአንድ ተቋም በሚወሰን ሳይሆን አጠቃላይ እንደ መንግስት ዓለም አቀፍ ተቋማትንም ጨምሮ ትሪት የሚደረግበት ሁኔታ ስላለ እዚህኛው እንትን ውስጥ ያልገባበት ሁኔታ ነው ያለው። ብዙ ጊዜ ከክልሎች ፍላጎት ጋር ነው ይሄ ማዳበሪያ አቅርቦት የሚሰራው። ቀደም ሲልም እንዳነሱልኝ እና የባለፈው አመት ፍላጎት ክልሎች ሲያሳውቁ የትግራይ ክልል ያሳውቆ ነበረ። ቅድም እንደገለጽኩል መደበኛ ግንኙነት እያደረግን ስላልሆነ በዛ በኩል የሚነሱትን ጥያቄዎች ሌሎች ተቋማትን መጠየቅ እንጂ እንደ ግብርና ስራ ሌሎች ክልሎች ጋር የምንሰራውን ስራ ነው እየገለጽኩል ያለው እና ሁሉንም ግንኙነት ከዛ አኳያ ብታየው ጥሩ ነው የሚሆነው። በፌደራል መንግስት በኩል ወደ ትግራይ የሚወሰዱ የተለያዩ ድጋፎችን ከሚያስተባብሩት መስሪያ ቤቶች አንዱ የሆነው የፌዴራል አደጋ ስጋት ስራ አመራር ኮሚሽንን ወደ ትግራይ ስለሚወሰደው የአፈር ማዳበሪያ ጠይቀናል። የኮሚሽኑ ህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ግን የማዳበሪያ ስርጭትን በተመለከተ ምላሽ መስጠት ያለበት ግብርና ሚኒስቴር ነው ሲሉ መልሰዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ደሲሳ እንደሚሉት የፌዴራል መንግስት በትግራይ ያሉ ዜጎች ለምግብ ዋስትና ችግር እንዳይዳረጉ በሚል ባለፈው 2013 ዓ.ም ሰኔ ወር ያደረገውን የተናጠል የተኩስ አቁም ውሳኔን ጨምረው በክልሉ መረጋጋት እንዲፈጠር በተለያዩ ጊዜያት ውሳኔዎች መተላለፋቸውን አስታውሰዋል። በተለያዩ ጊዜያት ትግራይን እያስተዳደረ ካለው ህዝባዊ ወያኔ ሓርነት ትግራይ የሚቀርበውን የወታደራዊ ከበባና ህዝብን የማስራብ ክስንም አጣጥለውት ነቅፈውታል። የፌዴራሉ መንግስት በርከት ላሉ ጊዜያት በሚሰጣቸው መግለጫዎችም ወደ ትግራይ ለሚወሰዱ የትኛውም አስፈላጊ ቁሳቁሶች እጥረት የህወሓት ኃይሎች የሰመራ አባዓላ መቀሌ ኮሪደር መዝጋትን በዋና ምክንያትነት በማቅረብ ይከሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ፣ ምክትልና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አዲስ አበባ ተቀማጭነታቸውን ላደረጉ አምባሳደሮችና የዓለም አቀፍ ተቋማት መሪዎች ሰብአዊ ድጋፍ ቅድመ ሁኔታ እንደማያስፈልገው አምነስቲና ሂውማን ራይትስ ዎች ስለ ኢትዮጵያ በጋራ ያወጡት መግለጫ የፖለቲካ ይዘት ያለውና የአንድ ወገን መረጃን ብቻ የያዘ ስለመሆኑ መንግስት የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ እርቅ ለመፍጠር የሚያደርጉትን ጥረት እንደሚደግፍ እንደገለጹላቸው ተናግረዋል። ሰላምን ለማስፈን እየተንቀሳቀሱ ነው ስለሚባሉት ኦሊሴጉን ኦባሳንጆ የስራ ሂደት ተጠይቀውም ተከታዩን መልሰዋል። ይመጣሉ፣ ይሄዳሉ፣ በተለያየ ጊዜ ከሁሉም ወገኖች ጋር ግንኙነት ያደርጋሉ። ነገር ግን
የኢንቨስቲጌሽን ሁኔታውን ለማጥናት የሚያደርጉት እንቅስቃሴ ከመሆኑ ጋር ኦፊሻል በሆነ መንገድ እዚህ ላይ ደርሷል የሚባል ነገር ሶፋር መረጃው የለኝም። የስራውን ጸባይ ነው የሚያስታርቅ ሰው ብዙ ነገር ነው ኮንፊደንሻል አብዛኛውን ነገር ከራሱ ጋር ነው ይዞት የሚሄደው። ምክንያቱም አስቀድሞ ያልበሰሉ ነገሮች ሁሉም ወገኖች ያልተስማሙበት ከሞላ ጎደል ያልተቀበሉትን ነገር ኦፊሴል በማድረግ ሂደቱ ስለሚበላሽ የእርቅ ሂደቱ ሁልጊዜም እንደዚህ ነው። መጨረሻ ላይ ነው የተጨበጠ ነገር ላይ ሲደረስ የሚወጣውና ሆፕፉሊ ሰውየው ከመመላለሳቸው ውጪ በተጨባጭ እዚህ ላይ ተደርሷል ተብሎ ሊባል የሚችል ነገር የለም። ይሄ ማለት ግን ምንም እየሰሩ አይደለም ማለት አይደለም፣ ማጣጣልም አይደለም፣ ግን ጥረታቸውን ቀጥለዋል የሚለውን ነገር ነው እንጂ በተጨባጭ እዚህ ላይ ደርሷል ለማለት ይከብዳል። የኢትዮጵያን ሉዓላዊ የግዛት ወሰን ከወራት በፊት በመጣስ የተቆጣጠረችውን ሱዳንን በተመለከተና የሁለቱ ሀገራትን ግንኙነት መሻከር በተመለከተም ተጠይቀው ተከታዩን መልሰዋል። ድንበር ላይ ተኩሶች አሉ ሱዳን ጋር ምንድን ነው የሚለው ነገር፣ እነዚህ ነገሮች እንግዲህ በየጊዜው ያሉ ኢራቲክ የሆኑ ነገሮች ናቸው፣ በየጊዜው የሚታዩ ነገሮች ናቸው። በሱዳን ውስጥ መረጋጋት የለም፣ ቀጥሏል። ለሶስትዮሽ ድርድርም አለመጀመር አንዱ ምክንያት የሆነውና የአፍሪካ ህብረትን በዛ ደረጃ አጀንዳውን ያላንቀሳቀሰበት ምክንያት ያልተረጋጋ ሁኔታ እዛ መኖሩ ነው። ስለዚህ የሁለቱን ሀገሮች ግንኙነትን በተመለከተ ለማንቀሳቀስ እድል የተገኘበት ሁኔታ የለም። ምንም አዲስ ነገር የለም እዚህም ጋር ማለት ነው የሚሻለው። ኢትዮጵያ ከሌላኛዋ የቀንድ አፍሪካ ጎረቤት ሀገር ኤርትራ ጋር ያላት ግንኙነት የት ላይነትም በጥያቄ መልስ ቀርቦ ምላሽ ሰጥተውበታል። የኤርትራ ጉዳይ ፈጻሚ መሾሟ በጉዳይ ፈጻሚ ደረጃ ግንኙነቱን ለመቀጠል መወሰኗ ምንድን ነው የሚያመለክተው ለሚለው ነገር ባለፈው ሳምንትም ተነስተው ነበር። ምንም አያመለክትም። እኛም ጉዳይ ፈጻሚ የሆኑት ሰው ኢትዮጵያን በደንብ የሚያውቁ እዚህ የኖሩ ናቸው። የሁለቱ ነገሮች ግንኙነት ይበልጥ ለማጠናከር ጥሩ አስተዋጽኦ ሊያደርጉ ይችላሉ። ነገር ግን አገር በፈለገው ደረጃ ነው እዛ ግንኙነትን ራን የሚያደርግ ሰው የሚያስቀምጠው። ይህ ግን የሁለቱ ሀገሮች ችግር ግንኙነት ችግር ነው ብሎ ለማመላከት ይከብዳል። የጎንደር ዩኒቨርሲቲ በወልቃይት ህወሓት ለአመታት ሲፈጽመው እንደነበር በጥናት ተረጋግጧል ተብሎ ስለወጣው አጽምም ተጠይቀው ነበር። ወልቃይት አካባቢ የሁመን ራይት ቫዮሌሽን እዚ አካባቢ አጽም ጭምር የጎንደር ዩኒቨርሲቲ በራሱ እንትን አጥኚ ቡድን አውጥተዋል። አጽሞች ነበሩ እዛ ላይ የተለያዩ አስተያየቶች አሉ። ይህንን የተገኘውን አጽም ጄኑን መሆኑን የዛ አካባቢ መሆኑን የዛ አካባቢ አይደለም ከሌላ አካባቢ የተጓጓዘ ነው የሚል ስላለ የሚያረጋግጥ ገለልተኛ አካል እንዲኖር ይፈልጋሉ። ይህን የሚጠራጠር አካል ገለልተኛ ልኮ ማጣራት ይችላል። እርግጠኞች ነን እኛ የሚል ነገር አላቸው። ቃል አቀባዩ አሜሪካ በኢትዮጵያ ላይ እንዲጣሉ ከቀረቡ ሁለት አሳሪ የህግ ረቂቆች አንደኛውን ሰርዛለች የሚባለው መረጃ ትክክል አይደለም ብለዋል። በሳውዲ አረቢያ በስቃይና ችግር ውስጥ የሚገኙ ኢትዮጵያውያንን መመለሱ ይቀጥላል ያሉት ዲና እስካሁን ከ7000 በላይ ዜጎች እንዲመለሱ ተደርጓል ብለዋል። በሳውዲ አረቢያ 750,000 ኢትዮጵያውያን እንደሚገኙና ከእነዚህም ውስጥ 450,000 ያሉ ዜጎች ወደ ሳውዲ አረቢያ በህገ ወጥ መንገድ የገቡ መሆናቸውንም ተናግረዋል። ለዲ ደብልዩ ሰለሞን ሙጨ ነኝ ከአዲስ አበባ።